Aretoa bușa, gba wede washa. Emotional damage. Bașu, tu pnai în gădule jo. Bașa gărle bezu laio. Bafaro tu le mi se caio. Sunt în jiu, tu manaio. Ardu de mu se gătu se uci. Iar cu nu te nu ne bai. Gădeam de răse. Uci bilaciu tamaru. Really nigga. Salam, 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 ude hira reaction bit sept kateosh. And then na chungri samunun to nish tet afaftenal, hulu peace, hulu aman family mnamen. And yeah, dogs every muskin. Angri in demin biyegin ahun bianse basamen tule video la melka mokralo. Comment lengri samunun basafa chus masaret. Arakira rambo music. Alak ayel lemme milon, please. Befaya drill music, please. Ila. አንደኛው ኮሜንት ሁለተኛውም ኮሜንት ፋያ ድሪል መስማት አለበት ያበደ ነው ምር ይላል እንግዲህ ፋያ ካያ ዋጓን ማን እሱ ላይ ሪአክት እናደርጋለን እና አንደኛው ደግሞ የፒያሳ ይላል ረሱ ፒያሳ ነው ዛሪፍ ታይሚንጉን የተበቀ እንትን ይመስለኛል የፒያሳ ካዶን እንትን ጋር ምናምን እየፈረሰ ነበርና VEX KZ-ን ስማቸው አያዝም ብቻ እሱ ላይ ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ጋይሶች 5000 ልንገባ ነው ሌትስ ጎ ሌትስ ጎ ማናቸው ብዙ አወሩ ወሬ ተረት ብዙ ፎገሩ እንኳን ላንተ ለትንሽ ቦታ ሚሌለ ለባሹ ጥብቅና ይምለዱ ልጅ በሸገር ላይ ብዙ ላየ በፋሮቹ ለሚሰቃየ ስን እንጂ ውስጥ ማናየ አሉ ደግሞ ሰገጡ ሰዎች ያልሆኑትን ሆንም ባዩ ዋው ብለናል በቃ አጀማመር ምናምን የሆነ የተመቼ ነገር አለና ይሄ ልጅ የሆነ ቦታ ማቆ መሰለኝ እንትን የሚለው ላይ ሰርቼላችኋለሁ ፈርተዋል የሚል ነበርና እሱ ላይ ያየሁት መሰለኝ ይሄ ልጅ እና ይሄ ነው መሰለኝ መጀመሪያ የገባው ልጅ ፋያ ይባላል አሪፍ ተሰራለች አሪፍ ይሆን አጀማመሩ ምናን አሪፍ ነው እዚህ ጋር ሹፉት ወሬ ተረት ብዙ ፎገሩ እንኳን ላንተ ለትንሽ ቦታ ሚሌለ ለባሹ ጥብቅና ይምለዱ ልጅ በሸገር ላይ ብዙ ላየ በፋሮቹ ለሚሰቃየ ኦኬ ጥብቅና ይምለዱርየው በሸገር ላይ ብዙ ላየው ብዙ ለተሰቃየው ነው ለሸገር ያንስ ነው ይዘፈን የተዘፈነው ትንንጂ ውስጥ ማናዩ አሉ ደሞ ሰገጡ ሰዎች ያልሆኑትን ሆነም ባዩት ወስሉት ያኔ ባንጠለጠለ አላወቁ እንደተታለለ መኬ መስሎ ብዙ ካለ ትኩረት ቀኑ ተገደለ ገለል በልፍሪ ቋኑ ድም ግርግር ሁልገት ምድገት የሆነና በሸገር አይጠፋም ቀኛ ሊጠልም ይቀመር ይጨነባበራል ስማችን ሲነሳ አንውድኛ ድመም ውዳችን አንበሳ አቁም በሉ ጀለስ ወሬት መጠረቱ ተምሩ አልጨረሰ በቅጡ ትምህርቱ ተጣርቱ ማቅልጅ መደክ ሊፎክራል ሄለኛ ነኝ ብሎ ብዙ ወሬ ውርቷል ከጠቱ ሲገባ ሰሙን ረስቶታል ብዙ ከቀጠለኩች ምድርም ይሸናል ቁጭ ምድርም ይሸናል ነግራቸው ነበር እንዲጠነቀቁ የማይነካ ነጥተው ይኸው ተላለቁ እረተው አቡሻ ግባ ወደ ዋሻ ድሞ ተሰብስቧል ያረግ ነው እረተው አቡሻ ግባ ወደ ዋሻ ይሄኛው ደግሞ ፋያ ሬምቦና ቴንቲ ነው እዚህ ጋር ይሄ ሬምቦ ነው ማለት ነው ሁለተኛ የገባውና አረተው አቡሻ ግባ ወደ ዋሻ እናማንን ነው እነዚህ ደግሞ ዲስ የሚያደርጉት ቆይ እስቲ እዚህ ጋር ኮሜንት ላይ አስቀምጡልኝ ያበደ ይመስላል ውሻ ስብስሩ መጥፎ የልበትን ፈሪ ጭቃኔ ከደም ነው ሌላ ተዳፈሪ ውሻ ተሰብስቦ ይጮኋል አንድ ላይ እኛ ስንመጣ እጅህን ወደ ላይ ያለፈው አለፈ የለም መደናገጥ እንችነኛን ዘፈን ቁጭ ብለን ማድመጥ ግጥሚ ከበድ ያለ አሁንም ለጻናት ፊደል የቆጠረ እንችን ቃሌ ሚስማት የሁሉንም ዘፈን በጣም ሰምቻለሁ የደልዩ ንጉሥ አሁን መጥቻለሁ ዝም ብለህ መለፍለፍ የሁሉንም ዘፈን በጣም ሰምቻለሁ የድሪሉ ንጉስ አሁን መጥቻለሁ really nigga እኔ ነኝ የድሪሉ ንጉስ ይያላችሁ ነው እዚህ ጋር እስቲ ምን ትላላችሁ ለዚህ ኮሜንት ላይ ዘካመሰለ ከኔ ትምርቱ ሰብዙ ትማራለ ተሳጭስ ያለበት ለውም ሀሜተኛ ጠላቴ ሳገድል መችም ነው ማልተኛ መችም ነው ማልተኛ አለቃ የለም እጅ ሁሉም ነኝ ነለቃ ነኝ ዳል ስፍስ በልበጭን ክፍንዳል እዚህ ደስናል ማንሰት ኮመናል ስማንጀለሴ ከቅደም ከሌላ ነው በራሴ ከመጡብን ጀሞ ንቁ ነፍሴ ይሳፍጡናል ማል ለማን ከማን ጀሞ ይታል ጭስ ለጭስ መንገድ ይከፈታል ይጣል ከፈለግን ሽጉም ይመጣል ተሰናረገና ቅጀሙናል አንሰክስም አለን ብለን ግሉክ በሌላ ስም አለን ብለን ፒስትል ሽሉጣለች
እዚህ ጋር ግላክ 19 ብለዋል ለጄቢ እዚህ ጋር አንሰክስም አለኝ እነማን ናቸው አሉት ነው ግላክ 19 እዚህ ጋር ሞይታስ ስለዚህ መንገድ ይከፈታል ይጣል ከፈለግን ሽግም ይመጣል ተሰናረገነ ከየሙናል አንሰክስም አለን በለንግሉክ በሌላ ስም አለን በለን ፒስተል ሽሉታ ላይ ተደምሮ ፍትነት ሆኗል ጭውው እሲ በስለት አንድ ባንድ ቃልበቃል የፈጠማ ፍሪ የፍሳል አልመላለሳል ድመት አልዝም በጫችን ጭሞኙ በስለት መተናል ከብላንካ አናቆም ከስድስት አንበጣ መተናል ጨረቃ ሁነናል የሁሉም አነቃ ጀሞ ይጻል በቅርቢ ክብር ካባ ይለብሷል መፈተናል አልታገስ ካለ ይላካል ይበቃል ይወጣል ይወርዳል ጀሞ ይጻል በቅርቢ ክብር ካባ ይለብሷል መፈተናል አልታገስ ካለ ይላካል ይበቃል ይወጣል ይወርዳል ፋያ አለቃ አለቃ የለም ነው ያለው እንግዲህ በጣም ተመችቶኛል እነት ለመናገር ያው ቢቱን አወርደውት ነው ፍሏቸው ለስመጣ ግን አሪፍ ስራ ሰርቷል በያስባለሁ እንደኔ ማለት ነውና ፍሏቸው ተመችቶኛል አቀራረጹ ያው ምንም አይልም ሎ በጀት ነው ግን ዩን ኢፌክታቸው ምን አነ ነገር አሪፍ ነው እና ማን ነው ዲስ ያደረጉት እስቲ ኮሜንት ላይ አስቀምጡልኝ እኔ በአጠቃላይ ለዚህ ቪዲዮ ከ10.95 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን ይሄ ደግሞ ፒያሳ ይላል እንግዲህ ቁጭ ብላችሁ ተማሩ ያስተምሩን ታረገኛለች ታኛለች ርቃ አራዳ ማህል ላይ ከኔ አርባቱን ድርቃ እኔ ምን ደግባኝ የብቷት ስትነቃ ስጋ ገደለች ወኔ ያለቀልኝካ ረመዳ ብሪ ዘመገዳጆቺ አይናፋሩ ቆ አይናፋራይቺ ትችልበታለች አይታ በማርኩም ሳባን ባየኩት በቁጭ ነው የዳንኩ ግንባሯ መስታወት የሚያፈረጥር አይኗ ያጥቢያ ኮኮ የሚወረወር ሩ መልከኛ ውበትን ዘዋሪ አለች አንድ ልጅ ፒያሳ ነዋሪ ስንቱ ሲፈጀታ ማንዶ ገዳዩ የሚለው ጠፋበት አይኖቻችን ሲያዩ ፍቅር ባይኒ ገባል ሲሉ ይስቄ አሪፍ ነው እንትኑ ግን ይሄ ቢት ተሰርቶበታል በብዙ ሰዎች ሰርተውበታል እና የነዚህ ደግሞ የሆነ ለየት ያለ ነገር አለ እና የሆነ ተመችቶኛል አጀማመራቸው ምናምን ዛሬ በሪከሶ ዋርኪ ስደና ብ ሰሎቴን ስማ አራዳው ጊዮርጊስ መንገዴ ሁነኝ ወደሷ የሚያደርስ ሰሎቴን ስማ አራዳው ጊዮርጊስ መንገዴ ሁነኝ ወደሷ የሚያደርስ ካውራጃ ሰፈር ካራዳው ፎክስ አየህልኝ ወይ በቁም ስከስር ካንተ ከሆነ ከዮሐንስ የዘሃን ታለኝ ገዳም ድረስ ተገኘች ተከብታ ሽቱ ከሚሷን ጽሃር ለጠላ ገድፋ ዛሬም ተሰበኩኝ በዳግም ተፋ አይ ህሊነቴ ለኔ ጎረቤቴ ፍቅሬ በከንቱ እንዳይሆን ወቴ ስወድሽ ወደጂ አትክሪ በሞቴ ግን የሆነ እዚህ ጋር ልጅቷ የሆነ የባህል ልብስ ብለብስ ምናምን ከፒያሳ ጋር ከቪዲዮ ጋር የሚሄድ ይመስለኛል እነሱ የሚሉት ነገር እና ጃልሜዳ ሂጅ አዩዋት ምናምን እና ሹቱን ሲያስገቡት ደግሞ እሷ መነጽር አድርጋ ምናምን ኖር አልተገናኘልኝም እሱ ጋር ሌላው ነገር በጣም አሪፍ ነው በቃ አቀራረጻቸው ሲምፕል ነው ሲኒማቶግራፊው አሪፍ ነው የሆነ በቃላ ቀለል ያለ ነገር ነው ጧት አከባቢ ነው የተቀረጹት ምናምን ነገር እሱ ነገር ተመችቶኛል እና ቀለል ያለ ቪዲዮ ነው ግን የሆነ ወይ እሷን ባያስገቧት ወይም ደግሞ የሆነ ከግጥሙ ጋር የሚሄድ አለባበስ ለብሳ ይሆናልላ ከእንትኑ ጋር ብትሄድ አሪፍ ነበር
በሮማን ጋር ወይ ተበልጉት ብትይ ያራዳው ስፍር ልጅ መች ለፍቅር ያንሳል እጆቿን ጎትቶ ታቦቱን ያነሳል አምላክ የመረጣት የግራ ጎኔቱ ትዳር ፈላጊ ስል መጣሽ ከጥምቀቱ እችሉ ጎረዳ አይኔን ማናሳየው በሷ ጉዳ ደሎይ የምከነገነው በተሳለው ጦር ተገዝቶ ጥራው ልቤን ዘልጋ ገባች ወናውን ሽራው ጸሎቴን ስማ አራዳው ጊዮርጊስ መንገዴ ሁነኝ ወደ እሷ ሚያደርስ ጸሎቴን ስማ አራዳው ጊዮርጊስ መንገዴ ሁነኝ ወደ እሷ ሚያደርስ ካውራጃ ሰፈር ካራዳው ፎክስ አየህልኝ ወይ በቁም ስቀዝር ካንተ ከሆነ ከዮሐንስ የዘሃም ካለኝ ገዳም ድረስ ያራዳው ጊዮርጊስ ይላል እንግዲህ እዚህ ጋር ወደ ሬቲንግ ስንሄድ እንግዲህ አቀራረስ ተመችቶኛል ያው ቢቱ ሚክስ አድርገውት ነው ከዚህ በፊት ብዙ ሰዎች ሰርተውበታል እና ብዙ ሞልድ ስኩል ላይ ነው ብዙ ማይደለው አሪፍ ነው ግን ፍሏቸው ምናምን ነገር አሪፍ ነው ምንም አይልም አቀራረጻቸው አሪፍ ነው ከአስር እኔ ለዚህ ቪዲዮ 8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ